ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል እንደምሰነበታቸው አድማጮቻችን ይህ ዓለም አቀፍ የአድቬንቲስ ሬዲዮ የተስፋ ድምጽ ነው እንግዲህ በየሳምንቱ በዚህ ሰዓት የምናቀርብላችሁ እግዚአብሔር በቤተ መቅደስ ውስጥ ሊያስተምረን ያሰበውን ነገር ና በዛ በቤተ መቅደስ ውስጥ እግዚአብሔር የደህንነትን እቅድ እንዴት አድርጎ እንዳስቀመጠው ነው የምንወያየው ልክ እንደ ጊዜው ሙሉ አብረናችሁ የምንቆየው እኔ ምየው ንጉሴ በረከት ወንድሙ እንዲሁም ያቆብ አለሙ አብረናችሁ እንቆያለን ማለት ነው ባለፈው ሳምንት ያጠና ነው ስለ ዳካ ወይም መታጠቢያ ሰኑ ነበረ እንግዲህ አሁን አጥሩን ጀምረና እንቀጥል መጀመሪያ አጥሩ ላይ ስንገባበሩ በሩ ክርስቶስን አገኘን በክርስቶስ በኩል አለፍናልን ከዛም ደግሞ ከክርስቶስ ጋር አብረን በመሰዊያው ላይ ተሰቀልናልን ከዛም ደግሞ በዳካው ላይ ኃጢአታችን ሁሉ አጠበልናለን። አሁን ቀጥታ የምንመጣው ኃጢአታችን ሁሉ ታጥቧል ወደ ቅድስቱ ክፍል የቅድስና ህይወት ወደ ምንለማመድበት ክፍል ነው ምንገባው ነገር ግን ዛሬ ውስጡ ያሉትን አገልግሎቶች ከማየታችን በፊት አጠቃላይ ማደሪያው በምንድነው የተሰራው እንዴት ተሰራ የሚለው እንመለከታለን ማለት ነው ብዙም የዛሬ ጥናት የሚያተኩረው በዘጻት ምዕራፍ 26 ላይ ነው መጽሐፍ ቅዱሳችሁን እዛ ላይ አድርጋችሁ መከታተል ትችላላችሁ ወደ ቅድስቱ ክፍል ስንገባ የመጀመሪያው በር አደባባዩን በር ያለው በምስራቅ ወኩል ነው ብለናል ይህም በር የሚገኘው በምስራቅ ወኩል ነው ውስጥ ያለውም ሶስተኛው በር ወደ ቅድስተ ቅዱሳን የሚያስገባንን በር የሚገኘው በምስራቅ ወኩል ነው መጽሐፍ ቅዱሳችን በዘጻት ምዕራፍ 26 ቁጥር 36 እና 37 ላይ አውጥተን ብናነብ ከጥሩ ወርቅም ቅጠል የሚመስል ምልክት ስራ በእርሱም እንደ ማህተም ቅርጽ አድርገው ለድንኳኑም ደጃፍ ከሰማያዊ ከአምራዊ ከቀይም ግምጃ ከተፈተለ ከጥሩ በፍታም በጥልፍ አሰራር የተሰራ መጋረጃ አድርግለት ለመጋረጃውም አምስት ምሰሶች ከግራር እንጨት አድርግ በወርቅም ለብጣቸው ክላቦቻቸውም ከወርቅ የተሰሩ ይሁኑ አምስትም እግሮች አድርግላቸው ይለናል እዚህ ላይ እንግዲህ እንደምንመለከተው ልክ እንደ አደባባዩ በሩላ ቅዱስ የመጀመሪያው ክፍል በርም የተሰራው ከአራቱ ቀለማት ነበረ መጀመሪያ ላይ ልክ አደባባዩ ሊያየ ናቸው ቀለማቶች ማለት ሰማያዊ ሀምራዊ የቀይ ግምጃ ና ከነጭ በፍታ ነበር የተሰራው ነገር ግን እዚች ትንሽ ለየት ያለ የምናገኘው በወርቅ ከተሰራ ኪሎቤት ተጠልፎበት ነበረ ኪሩቤል ትርጉሙን የምናገኘው በመዝሙር 24 ላይ ቁጥር 7 ላይ እና እጆች ከፍ በሉ እያሉ መላእክቶች ሲዘምሩ እንመለከታለን እና ይህ ኪሩቤል የሚያመለክተው የመላእክቶቹን ነው እዛ ላይ መዝሙር 24 ላይም ስንመለከት መላእክቶች ክርስቶስ በምድራዊ ያለውን አገልግሎት ጸርሶ ሲመጣ እሱን ሲቀበሉት የሚያዜሙትን መዝሙር እንሰማለን ስለዚህ ወደ ቅዱስት ክፍል መግቢያው ላይ የነዛ የኪሩቤሎቹ መቀመጥ ሚስጥር ይሄ ነበር ማለት ነው ልክ በሰማይ መላእክቶቹ እንደዘመሩ ለቱላ እዚህም አደባባዊ የሚወክለው በምድር ያለውን የክርስቶስን ስነ ነው ብለናል ቅዱስቱ ደግሞ በሰማይ ያለውን ነው ብለናል ከዚህ በፊት ባደረግ ነው ሙሉ ገለጻ ላይ ስለዚህ ከአደባባዩ ለየት የሚያደርገው ሰማያዊው የመታሰስ ምልክት ሆኖ እንዳለ ቀዩ የመስዋዕትነት ምልክት ሆኖ እንዳለ ነጩ ደግሞ የክርስቶስን ጽድቅ የሚያሳየ ሆነው እንዳለ አምራዊ ደግሞ የንግስና ነው ወይም የመክበር ምልክቶ ነው እንዳለ ነገር ግን በዛ ላይ ደግሞ በወርቅ የተጠለፈ ኪሩቤሎች ነበሩበት ማለት ነው አሁን ግን ጥያቄ የማቀርብላችሁ አደባባዩ ላይ ለመጋረጃዎቹ ቀለሞቹ አንድ ነው ብለናል የሚለየው ኪሩቤሉ ነው ብለናል አደባባዩ ላይ ያሉት ምሰሶቹ መጋረጃው የሚሸከመው ምሰሶ አራት ነበረ እዚህ ላይ ግን ቅድምም ባነበብኩት ጥቅስ ላይ አምስት እንደሆነ ነው የሚነግረን ምንድ አምስት የመሆኑ ሚስጥር ለምን መለየት አስፈለገ መጀመሪያ ላይ እንዳየ ነው በአደባባዩ መግቢያ ላይ አራት ምሳሶች እንዳሉ ነበር ያየ ነው ነገር ግን አሁን ክፍል በቅዱሱና በቅዱሰ ቅዱስ ክፍል መግቢያ ላይ አምስት ምሳሶች እንዳሉ ነው የምንመለከተው በዚህ ላይ የተለያዩ ሀሳቦች ይቀርባሉ ብዙዎች ግን የሚስማሙበት አንድ ሀሳብ አለ ኢሳያስ ምዕራፍ ዘጠኝ ቁጥር ስድስት ላይ እንዲህ ይላል ከስድስት ጀምሮ ብናነባው ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይሆናል ስሙም ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራ ይላል እዚህ ላይ አምስት የክርስቶስን ስሞች እንመለከታለን ና እነዚህ ብዙ ሀሳብ የሚሰጡት ሰዎች አምስቱ ምሰሶዎች የክርስቶስን አምስት ስሞች ይወክሏሉ ብለው ሀሳብ ይሰጣሉ ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ የሚሉትን አምስት ስሞች ለነዚህ አምስት ምሰሶዎች መቀመጥ ምክንያት አድርገው ያስቀምጣሉ በረከት አሁን እነዚህ የአምስት ምሰሶዎችን ሚስጥር ምን ማለት እንደሆነ በትክክል ግልጽ አድርጎ ያስቀመጠ ይመስለኛል ቀጥታ እኔ ደግሞ ወደ ሳንቆቹ ወደ ተለበጡበት ሊድ በሰጻት ምዕራፍ 26 ቁጥር 37 ላይ እንደዚህ ይላል ለመጋረጃውም አምስት ምሰሶዎች ከግራር እንጨት አድርግ በወርቅም ለብጣቸው ኩላቦቻቸውም ከወርቅ የተሰሩ የሆኑ አምስትም እግሮች አድርግላቸው እዚህ ጋር እንደምንመለከተው የተለበጡት ከወርቅ ነበረ እግሮቻቸው ላይ ወደ በኋላ እንመለከተዋለን እግሮቻቸው የተለበጠው በብር ነበረ አንዱ ሳንቃ ሁለት እግር ይኖራል እሱን ወደ በኋላ ምንመለከተው ይሆናል ነገር ግን እዚህ ጋ ያሉት አምስቱ ሙሰሶዎች ሙሉ ለሙሉ የተለበጡት ከወርቅ ነበረ ወርቅ ደግሞ ምልክቱን ለመመልከት ወደ እዮብ 22 ቁጥር 25 ላይ እንሄዳለን ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል ይላል እዚህ ጋር እንደምንመለከተው ወርቅ የሚያመለክተው የመለኮትነትን አምላክን ነው የሚያመለክተው ከጥቅሱ በቀጥታ እንደምንረዳው ወርቅ የሚያመለክተው መለኮትነትን ወይም አምላክን ከሆነ እንጨት ደግሞ እስከ ዛሬ እንደተናገር ነው የእኛ ደካማነታችንን የሚወክለው ሰብአዊነትን ከሆነ እዚ ጋ ያለው ሳንቃው በወርቅ ከተለበጠ እኛም ደግሞ ድካማችን በክርስቶስ ጽድቅ በክርስቶስ ቅድስና መሸፈን አለበት ማለት ነው ባለፈው ሳምንታችን በብዙ ጊዜ ተናግረናል ነጩ የሚያመለክተ የክርስቶስን ጽድቅ ነው ብለናል እና በክርስቶስ ጽድቅ መሸፈን አለብን እያለን ነበረ እዚህ ጋም ልክ ደግሞ በቅድስና ህይወታችን በራሳችን የምናመጣው ወይም በራሳችን የምንለማመደው ህይወት አይደለም ነገር ግን ክርስቶስ በእኛ ውስጥ ሆኖ የሚሰራው ህይወት ነው በአንደኛ ቆሮንቶስ ምዕራፍ አንድ ቁጥር 30 ላይ ክርስቶስ ጽድቃችን ቅድስናችን እና ቤዛችን እንደሆነ እንመለከታለን ስለዚህ ልክ እንደ ጽድቃችን ክርስቶስ ነው እንደምንለውላ ቅድስናችንም ክርስቶስ ነው የክርስቶስ ቅድስና ነው ለእኛ የሚቆጠርልን ክርስቶስ ነው በእኛ ውስጡ ነው በቅድስና ህይወታችን ሁሉ የምንሰራውን ነገር የሚሰራው ስለዚህ በወርቅ የመለበጡ ሚስትር ይህን ይመስላል ማለት ነው እዚህ ላይ በጣም ተመሳሳይ አንድ ደስ የሚል ጥቅስ ለማንሳት ቆሎሳይስ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል በማደሪያው ላይ ያለውን ሳንቃዎቹን ስንመለከት ሳንቃዎቹን እንቀጥላለን መማለት እንደሆነ ነገር ግን ሳንቃዎቹ መጀመሪያ ከግራር እንደተሰሩ ተመለከትን ዘጻት 26 ላይ ይነግረናል ከዛ ከግራር ከተሰሩ በኋላ ሙሉ ለሙሉ ነበር ከወርቅ የተለበጡት ምንም የሚቀርብ እንጨትነቱ የሚታይበት ቦታ አልነበረም ስለዚህ ሙሉ ለሙሉ ህይወታችን በክርስቶስ እንደተሸፈነ እዚጋ ጋር ቆሎሳይ ሶ ሶስት ላይ ጥሩ ይገልጽልናል ሙሉ ለሙሉ በክርስቶስ እንደተሸፈንንና ከእንግዲህ የምንኖረው እኛ ሳይሆን ነገር ግን ክርስቶስ በእኛ ውስጥ እንደሚኖር አንድ ይህን ያመለክታል ሌላ ደግሞ ተመሳሳይ የሚያመለክተን ነገር ምንድ ነው ወርቁን ስንመለከት ከውጭም ከውስጥም ሙሉ ለሙሉ ነበር የሸፈነው ይህ የሚያመለክተው ቤተ መቅደሱ ከውጭም ከውስጥም ተመሳሳይ መሆን እንዳለበት እኛም የምናምነውን እምነት ከውስጣችን አለን ይዘኗል ብለን የምንናገረውን እውነት ካልኖርንበት ምንም ትርጉም እንደሌለው የምናምነውን የምንናገረውን ነገር መኖር እንዳለብን ከውጭም ከውስጥም ተመሳሳይ መሆን እንዳለብን ትልቅ ትምህርት ያስተምረናል ሌላ ደግሞ ስለ ወርቁ በጣም ደስ የሚለው ነገር ስንመለከት ወርቅ ንጹ ለማድረግ በእሳት በደንብ ይፈተናል በቤተ መቅደሱ ሙሉ ለሙሉ አገልግሎት ላይ ሲውል የነበረው ወርቅ ሙሉ ለሙሉ ንጹ መሆን ነበረበት ምክንያቱም የሚገልጸው ክርስቶስ ነው ክርስቶስ ደግሞ ምንም አይነት ነቀፍ አልነበረበትም ኃጢአት ምንም አይነት ኃጢአት አልነበረበትም ስለዚህ ክርስቶስን ለመግለጽ እንዲችል ሙሉ ለሙሉ ወርቁ ንጹ መሆን ነበረበት ያም ንጹ መሆኑ ክርስቶስን ይገልጻል ስለ ወርቅ የሚናገር ድቅስ ትሚቴ ኢሳይያስ ምራፍ 13 ቁጥር 12 ላይ እንደዚህ ይለናል የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል ይላል እና በኋላ በክርስቶስ ከተሸፈንም በኋላ ምን ያህል የከበርንና የነጠር ንጹ እንደምንሆን ከዚህ ጥቅስ መረዳት እንችላለን አሁን እንግዲህ መጀመሪያ ላይ ስለ መጋረጆቹ አነሳን ስለ መጋረጆቹ ምሰሱ አነሳን አሁን ደግሞ ቀጥታ ሄደው ሙሉ ማደሪያው የተሰራው ዙሪያውን ያለው በምድ ነው የተሸፈነ የሚለውን እንመለከታለን እሱን ለመመልከት መጽሐፍ ቅዱሳችን ላይ በዘጻት ምዕራፍ 26 ከቁጥር 15 እስከ 25 ድረስ ተገልጾ እናገኘዋለን እንደዚህ ያነበውና አብረን እንወያይበታለን ለማደሪያውም የሚቆሙትን ሳንቃዎች ከግራር እንጨት አድርግ የሳንቃው ሁሉ ርዝመት አስር ክንድ ወርዱም አንድ ክንድ ተኩል ይሁን ለእያንዳንዱም ሳንቃ አንዱን በአንድ ላይ የሚያያይዙ ሁለት ማገጣጠሚያዎች ይሁኑለት ለማደሪያው ሳንቆች ሁሉ እንዲሁ አድርግ ለማደሪያውም በደቡብ ወገን ሀያ ሳንቆች አድርግ ከሀያውም ሳንቆች በታች አርባ የብር እግሮችን አድርግ ከእያንዳንዱ ሳቃ በታች ለሁለት ማጋጠሚያዎች ሁለት እግሮች ይሁኑ ለማደሪያው ለሁለተኛ ወገን በሰሜን በኩል 20 ሳንቆች ለእነርሱም አርባ የብር እግሮች ይሁኑ ለእያንዳንዱም ሳንቃ በታች ሁለት እግሮች ይሁኑ ለማደሪያውም በምዕራብ ወገን በስተኋላ ስድስት ሳንቆችን አድርግ ለማደሪያውም ለሁለቱ ማዘን በስተኋላ ሁለት ሳንቆችን አድርግ ከታችም እስከ አንደኛው ቀለበት ድረስ አንዱ ሳንቃ ድርብ ይሁን እንዲሁም ለሁለቱ ይሁን እነርሱም ለሁለቱ ማዘን ይሆናሉ ስምንት ሳንቆችና አስራ ስድስት የብር እግሮቻቸው ይሁኑ ከእያንዳንዱ ሳንቃ በታች ሁለት እግሮች ይሆናሉ ይላል እዚህ ጋር ከጥቅሱ እንደምንመለከተው በሰሜንና በደቡብ በኩል 2020 ሳንቆች አድርግ ይባላል ከዛም ደግሞ በምዕራብ በኩል ስድስት ሳንቆች ጠርዝ ላይ ደግሞ ዳርና ዳር ላይ አንዳንድ ማለትም ሁለት አጠቃላይ ስንደምራቸው 48 ሳንቆች ለማደሪያው ለመስራት ተጠቅመው ነበረ ሙሴ በእግዚአብሔር ትእሳስ አማካኝነት እንግዲህ አሁን የምንመለከተው ምንድን ነው እነዚህ ሳንቆች የሚያመለክቱት ልዩነት አላቸው አደባባይ ላይ ካየናቸው ከስልሳ ካስሞዎች ይለያሉ ሁለት እግር አድርግለት ይላል ለምንድ ነው የተባለው በአደባባዩ ላይ ስናይ የነበረው ምሰሶ እያልን ነበር ስንመለከት የነበረው ስልሳ ምሰሶ እንዳሉት ተመልክተን ነበረ እዚህ ላይ ደግሞ የማደሪያውን በተለየ መልኩ በሳንቃ እያለን ነው የሚጠቅሰው እና በሁለቱ መካከል ልዩነት አለ መጀመሪያው ቃላቱ እንኳን ልዩነት ስንመለከት ምሰሶ ብላል የሚጀምረው ሁለተኛው ደግሞ ሳንቃ ብሎ ይጠቅሷል የማደሪያውን ይሄ ሳንቃ ብሎ የተጠቀሰው ከአንድ እንጨት ተጠርቦ የሚወሰደውን ክፍል ነው የምንመለከተው ነገር ግን ማንረሳው ሀሳብ መጀመር አደባባዩ ላይ እንዳነሳ ነው ሁለቱም ግን ሰብዊ ፍጥሩን የሚወክሉ ወይም ሰብአዊ ፍጥሩን የሚያመላክቱ ሆነው እናገኛቸዋለን እና አንዳንዶች ብዙ ሀሳቦችን ይሰጣሉ በስልሳ ሞና እዚ ሳንቃዎቹ ደግሞ አርባ ስምንት መሆናቸውን እና እነዚህ ሁሉ የአንድ ቁጥር ብዜቶች ሆኖ እናገኛቸዋለን ሰብአዊ ፍጥሩን የሚወክሉ ዳካ መሆን ሰብአዊ ፍጥሩን የሚወክሉ ናቸው እንዲሁም በተለየ መልኩ ሳንቃው ደግሞ በወርቅ መሸፈኑ ቅድም እንድየወብ በክርስቶስ ሙሉ ለሙሉ ተሸፍነን ወደዛ ወደ ክርስቶስ አንድነትና ሙላት የምንመጣበትን ሀሳብ እንመለከታለን ስለ ሳንቃው ስንመለከት አሁን ማለት እንደሆነም ተነስቷል የበለጠ ግን አንድ የአማርኛ መዝገበ ቃላት ሲናገር ምን ይላል ሳንቃ ማለት ለመዝጊያ ወይም ለወለል ከትልቅ ዛፍ በስሱ እየተሰነጠቀ ወይም እየተጠረበ እና እየተላገ የሚወጣ እንጨት ነው ይለናል አንድ እንጨት አለን ከዛ በስሱ ከሱ ላይ እያወጡ ለአገልግሎት የሚውል የእንጨት ክፍል ነው ሳንቅ የምንለው አሁን በረከት ያለው እንዳለ ሆኖ ስለ ፈርዖን ሲናገር ዘፍጥረት 4132 ላይ እንደዚህ ይለናል ህልሙም ለፈርዖን ዳግም መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው እግዚአብሔር ፈጥኖ ያደርገዋልና ይለናል እና መጀመሪያ ከውጪ 6ልሳ አምዶች አሉ ምሶሶዎች አሉ እነዚህም የሚወክሉት ደግሞ ሰብአዊ ዘርን እንደሆነ ተመልክተናል አሁን ደግሞ ከውስጥ ማደሪያው ክፍል ወደ ቅዱሱ ክፍል ከመግባታችን በፊት 48 ሳንቃዎች ግድግዳውን እንደሰሩት እንመለከታለን ይህን ስንመለከት ሌላ ዳግመኛ ጥበቃ እንዲያደርግለት ወይም እንደገና የቆመ እንደሆነ ማስተዋል እንችላለን ቅድም በተነበበው ጥቅስ ላይ ለፈሮን ዳግመኛ መገለጡ ህልሙ ነገሩ ከእግዚአብሔር ዘንድ መሆኑ ገልጽ እንደሆነ ያስረዳል ይለናል እዚህ ጋም ሁለተኛ ቅዱሳንን የሚወክለው ሳንቃ እዛ ጋር መኖሩ ምን ያህል እርግጠኛ መሆኑና ምን ያህል ከእግዚአብሔር ዘንድ እንደሆነ ትልቅ ነገር ይሰጠናል ሌላው ደግሞ እነዚሁ ሌዋውያንን ስንመለከት ሁለት አገልግሎት ነበራቸው ይለናል የመጀመሪያው መምህራን ነበሩ ጥንታዩት እስራኤላዊያንን የሚመሩ ወይም የሚያስተምሩ ነበሩ እንደገና ደግሞ ቤተ መቅደሱ ከቦታ ወደ ቦታ እንዲንቀሳቀስ ተደርጎ የተሰራ ነው ከቦታ ወደ ቦታ ሲንቀሳቀስ ጥንቃቄ የሚያረጉለት እነዚህ ሌዋውያን ነበሩ አሁንም በተመሳሳይ እነዚህ ቅዱሳን ያልናቸው ሰዎች በክርስቶስ ጽድቅ ተሸፍነው ወደ ሰማይ የደረሱ ሰዎች አንደኛ ያስተምራሉ መንፈሳዊያን እስራኤላውያን ናቸው ስለዚህ በመንፈሳውያን እስራኤላውያን አስተማሪዎች እንደሆኑ ነገር ግን ያ ብቻ ሳይሆን በጉ በሚሄድበት ስፍራ ሁሉ ለሌሎች አለማት ክርስቶስ ለእነሱ ያደረገላቸውን ታላቅ ነገር የክርስቶስን አዳኝ ጸጋ ይመሰክራሉ የክርስቶስ ምን ያህል አዳኝ ጸጋ እንዳለው ከምን እንዳዳናቸው ሁሉ እንዳይመሰክሩ ያስረዳናል የበለጠ የማደሪያውንና የቤተ መቅደሱን በአጠቃላይ ምስል ለማጉላት ቅድም እዮብ ያነብብከው 1 ላይ ለማደሪያው የሚቆሙት ሳንቆች ከግራን እንጨት አድርግ የሳንቆ ሙሉ ርዝመት አስር ክንድ ይሁን ይላል እና እዚህ ላይ ባለፈው ካስታወሳችሁ አምስት ክንድ ብቻ ነበር ያየ ነው የምሰሶዎቹን ቁመት እና አሁን እነዚህ የሳንቃዎቹ ቁመት ሁለት እጥፍ ሆኖ እንመለከታለን እና ማንም ከሩቅ ሆኖ ለሚመለከት ወደ ቤተ መቅደሱ እየቀረበ ለሚመጣ ሰው ቶሎ የሚታየው የማደሪያው አቀማመጥ እንደሆነ እንመለከታለን ይሄ ደግሞ በተለይ ለአሕዛብ የእስራኤልን ማንነት ጠብቆ እንዲቆይ የሚያደርግ መገለጫ ይሆናል ማለት ነው ስለ ያቆብ ና በረከት በቂ የሆነ ግንዛቤ ሰጥተዋል ብዬ አስባለሁ እግሮቹን ግን ስንመለከት ቁጥር 19 ላይ ከ ሳንቃዎች በታች 40 የብር እግሮች አድርግ ይላል 20 ሲሆኑ ሳንቃዎቹ አርባ ይሆናል እግሮቹ ማለት ነው ለአንዱ ሳንቃ ሁለት እግር እንዲሆንለት ተደርጎ ነው ከዚህ መገንዘብ የምንችለው አንደኛ ነገር በደንብ ጠንክሮ መቆም እንዲችል ይረዷል ሁለተኛ ደግሞ በብር መለበጡ የክርስቶስ ባህር ያልናቸው ባለፈው እንደተመለከት ናቸው አራቱ የክርስቶስ ባህርያቶችን ጠንቅቆ የያዘ ነው ማለት ነው ስለዚህ በደንብ የምንመለከተው ሳንቀው ላይ ስለ ቅድስና ነው እንግዲህ እየተነጋገርን ያለ ነው ቅድስናችን ደግሞ በክርስቶስ በኩል ነው ክርስቶስ ነው በእኛ ውስጥ ነው የሚሰራው ብለናል እንደዚሁም ደግሞ እግሮቹ ደግሞ በብር መሆናቸው ራሱ የክርስቶስ አራቱ ባህርያት እንደሚደግፉን በእነሱ ባህርያት ላይ እንደምንቆም ያመላክተናል ማለት ነው ስለዚህ በቅድስና ህይወታችን የምንቆመው በክርስቶስ ባህርያት ላይ በአራቱ ባህርያት እንደውም ሁለቱ መሆኑ ራሱ ክርስቶስ በቃ ሙሉ ለሙሉ የእኛ አስተዋጽኦ ምንም ነገር እንደሌለበት ሙሉ ለሙሉ ክርስቶስ እንደሆነ በእኛ ውስጥ የሚሰራው ጳውሎስ እንደተናገረው ከዚህ በኋላ ለክርስቶስ ነው ምኖረው እንዳለው በክርስቶስ ውስጥ ሁነን እንደምንኖር ሁሉንም ነገር ከዚህ በኋላ ያለውን ህይወታችንን የሚያሳይ ይሆናል አሁን ቀጥታ የምንሄደው ከዛው ቀጥሎ ባሉት ቁጥሮች ላይ ነው 25 ላይ ነበር ያቆም ነው ሰጻት ምራፍ 26 ከ26 ጀምሮ ያለውን ደግሞ እንቀጥላለን ከግራር እንጨት በማደሪያ በአንድ ወገን ላሉት ሳንቆች አምስት መወርወሪያዎች በማደሪያው በሁለተኛ ወገን ላሉት ሳንቆች አምስት መወርወሪያዎች በማደሪያው በስተኋላ በምዕራብ ወገን ላሉት ሳንቆች አምስት መወርወሪያዎች አድርግ መካከለኛውም መወርወሪያ በሳንቆቹ መካከል ከዳር እስከ ዳር ይለፍ ሳንቆቹን በወርቅ ለብጣቸው እዚህ ጋር እንደምንመለከተው ከቁጥር 26 እስከ 29 ላይ በአጠቃላይ 15 መወርወሪያዎች አሉ ማደሪያው በስተቀኝና ና በስተግራ በኩል ማለትም በሰሜንና በደቡብ በኩል አምስት አምስት መወርወሪያዎች ያደርግ ይለዋል ከዛም ደግሞ በምዕራብ በኩል ሌላ ተጨማሪ አምስት መወርወሪያ እንዲያደርግ ይነግሯል ግን የሚገርመው ቁጥር 27 ላይ መካከለኛው ወርወሪያ በሳንቆቹ መካከል ከዳር እስከ ዳር ይለፍ ይላል እዚ ጋ ቅድምም በረከትም ያቆብም ስለ ሳንቆ ነበረ ከትልቅ እንጨት ተጠርቦ ተስተካክሎ የሚወጣ እንጨት ነው ብለናል እንግዲህ ውፍረቱን ምን ያህል ትልቅ እንጨት እንደሆነ ራሱ ከዚህ መገንዘብ እንችላለን አንደኛው ወርወሪያ በመሃላቸው በተቦረቦረ ቀዳዳ ነበር የሚገባው በደም በብልሃት የሚሰራ መሆኑን በዚህም መረዳት እንችላለን በመሃላቸው ተቦርቡሮ ነበር አንደኛው መወርወሪያ የሚገባው ነገር ግን ሌሎቹ አራቱ እንዴት ነው ታዲያ የሚቆሙት ካላችሁ ደግሞ ቁጥር 28 ላይ ቀለበቶቻቸውንም የመወርወሪያው ቤት እንዲሆኑላቸው ከወርቅ ስራቸው መወርወሪያዎቹንም በወርቅ ለብጣቸው ይላል ቀለበቶቹ በእያንዳንዱ ሳንቃ ላይ አራት አራት ቀለበት ይኖራል ከዛ በነዛ ቀለበት ውስጥ ነበረ ሌሎቹ አራቱ መወርወሪያዎች የሚያልፉት የነበረው ማለት ነው እንግዲህ የእነዚህ መወርወሪያዎች ጥቅም ማደሪያውን በደንብ እንዲቆም ይረዳው ነበረ ተስተካክሎ እንዲቆም ጥንካሬ እንዲኖረው ይረዳል ማለት ነው ለዚህ ደግሞ ወደ ራሳችን ህይወት ስናመጣው የሚያስታውሰን በኤፌሶን ላይ በጳውሎስ አማካኝነት የተመከር ነው ምክር ነው ኤፌሶን ምራፍ አራት ከቁጥር ሶስት እስከ ስድስት ብናነበው በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ በመጠራታችሁ በአንድ ተስፋ እንደተጠራችሁ በአንድ አካልና በአንድ መንፈስ አለ አንድ ጌታ አንድ ሃይማኖት አንዲት ጥምቀት ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይለናል እዚህ ጋር ቁጥር ሶስት ላይ ሲጀምር በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ካለ በኋላ በምን በምን በኩል እንደሆነ ደግሞ ይነግረናል በመጠራታችሁ በአንድ ተስፋ እንደተጠራችሁ ይለናል ከዛም ደግሞ አንድ አካልና አንድ መንፈስ አለ ከዛ አንድ ጌታ አንድ ሃይማኖት አንዲት ጥምቀት ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ አለ ይለናል በሁሉም የሚሰራ ከሁሉም በላይ የሆነ አንድ አምላክ አለ የሚለው የማከለኛ መወርወሪያ ሲሆን ሁሉም ተያይዘው አንድ አምላክ አለ አንድ ጌታ አለ የሚጠቅሙት ምን ለማድረግ ነው የሰላምን ማሰሪያ መንፈስን አንድነት ለመጠበቅ እንግዲህ እነዚህ መወርወሪያዎች ማደሪያውን በደንብ እንዲቆም እንዲጠነክር እንደሚረዱትላ የመንፈስን አንድነት በሰላም ማሰሪያ ለመጠበቅ ደግሞ እነዚህ በአንድ ተስፋ እንደተጠራን ማወቃችን በአንድ አካልና አንድ መንፈስ እንዳለ አንድ ጌታ አንድ ሃይማኖት እንዲሁም አንድ ጥምቀት ከሁሉም የሚበልጥ ደግሞ አንድ አምላክና አንድ ጌታ እንዳለ ማውቃችን ይህንን ማውቀን መኖራችን ደግሞ እርስ በርሳችን ባለን ግንኙነት ላይ በሰላም እንድኖር የመንፈስንም አንድነት ለመጠበቅ ይረዳናል ማለት ነው ከመቀጠላችን በፊት ግን የማደሪያውን አሰራር ስንመለከት ብዙ ነገሮች እነዚ የቆሙትን ሳንቃዎች አጥብቀው ለመያዝ ወይም ለማጠናከር ያገለግላሉ ስለ ሳንቃዎቹ ስንመለከት ስዕላዊ ምስል እንዲኖረን አሁን ሳንቃውን ስንመለከት አርባ ስምንት ሳንቃዎች ብለናል ሀያ ሳንቃ በሰሜን በኩል አለ ሀያ ሳንቃ በደቡብ በኩል አለ ስምንት ይተርፈናል ከተረፉት ስምንት ውስጥ ስድስቱ የሰሜንና የደቡቡን ለማገናኘት ያገለግላሉ ከዛ የመጨረሻዎቹ ሁለቱ ግን በየማዕዘናት ወይም ኮርነር ላይ ይቆማሉ እነዚህ ሁለት የሚቆሙት የማዕዘናት ሳንቃዎች የሚያገለግሉት በተለየ ሁኔታ ጥንካሬ ለመስጠት ና በደንብ ጸንተው እንዲቆሙ ለማድረግ ነው ስለ ማዕዘኑ ሲናገር በሰለሞን ጊዜም የተሰራው ቤተ መቅደስ ተመሳሳይ የስራ ሂደት ነበረው ነገር ግን በዛ ጊዜ የማዘን ድንጋይ ተብለው እንደተጠቀሱ እናገኛለን የማዘን ድንጋዮቹ በዚህ ጊዜ ደግሞ በማዘን የቆሙት ሳንቃዎች እንደነበሩ እንመለከታለን ኢሳያስ 2816 ላይ ሲናገር እንደዚህ ይለናል 2816 ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ በጽዮን ድንጋይን ለመሠረት አስቀምጣለሁ የተፈተነውን የከበረውን መሰረቱ የጸናውን የማዘን ድንጋይ የሚያምን አፍርም ይለናል ይህን ድንጋይ የሚያምን አፍርም ይለናል ተመሳሳይ ደግሞ ጳውሎስ በኤፌሶን ሁለት ላይ ሲናገር ስለዚህ ስለ ማዘን ድንጋይ እንደዚህ ይለናል ኤፌሶን ሁለት ኤፌሶን ሁለት አስራ ዘጠኝ ላይ እንግዲህ አስከ እንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም በሐዋርያትና በነቢያት መሠረት ላይ ታንጻችኋል የማዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይለናል ስለዚህ የማዘኑ ድንጋይ ወይም በደንብ እነዚህ ሳንቃዎች ጸንተው እንዲቆሚ እንዲያገለግል የቆሙት የማዘን ድንጋዮች የሚወክሉት ክርስቶስን የማዘኑን ራስ ክርስቶስ ኢየሱስን እንደሆነ ከዚህ መመልከት እንችላለን ስለ ሞር ወሬዎቹ ዮብ በቂ ገለጻ ያደረገ ይመስለኛል እና የበለጠ ጠልቀን ስንመለከት ግን አስተውለን ከተመለከትን በማደሪያው የቆሙት ሳንቃዎች የሚወክሉት ቅዱሳንን ነው ብለናል እነዚህ ቅዱሳንን ነው የሚወክሉት እና እነዚህ ቅዱሳን በሚቆሙበት ጊዜ በአንድነት እንዲቆሙ አንድ እንዲሆኑ ሞር ያገለግሉ ነበር የማዘን ሳንቃዎቹም ያገለግሉ ነበር እና ምን ያህል ለአንድነት ቦታ እንደተሰጠ ከዚህ መመልከት እንችላለን አምስቱን ነገሮች ለማጉላት ያክል የመጀመሪያው አንድ ተስፋ ይለናል በአንድ ተስፋ ከዛ አንድ ጌታ ይለናል አንድ ሃይማኖት አንድ ጥምቀት ጥምቀትና በመካከል የሚያልፈው ከዳር እስከ ዳር የሚሄደው ደግሞ አንድ አባት ከሁሉም በላይ የሆነና በሁሉም የሚሰራ ይለናል ስለዚህ እነዚህ ነገሮች ሁሉ ቅዱሳንን አንድ እንደሚያደርግ እኛን ክርስቲያኖች አንድ እንደሚያደርግና እርስ በርስ አንድነታችን የተጠበቀ ሆኖ ለተጠራንበት አላማ መስራት እንዳለብን በጣም ያሳስበናል ዛሬ በተወያየንበት ርስ ላይ አንድ አራት ጥያቄዎችን አዘጋጅተንላቸዋል ጥያቄዎቹ እንደዚህ ናቸው የመጀመሪያው ጥያቄ መታጠቢያ ሰኑ ከምንድ ነው የተሰራው ከዛስ እኛ ምንድ ነው ምንማረው ሁለተኛው ጥያቄ መታጠቢያ ሰኑ ላይ የሚደረጉ አገልግሎቶች ነበሩ እነሱ ምን ያመለክታሉ ዛሬስ በእኛ ህይወት ላይ እንዴት ነው የሚተገበሩት ሶስተኛው ጥያቄ ማደሪያው የተሰራበትን ሳንቃዎች የሚያጠናክሩ ነገሮች ነበሩ ምንድናቸው እነሱ ነገሮች ዛሬ ሴኛ መንፈሳዊ አንድነት የሚያጠናክሩት ምንድን ናቸው አራተኛ ጥያቄ የማደሪያው ሳንቃዎች በወርቅ መለበጡ ምን ትርጉም ይሰጣል እንግዲህ ጥያቄዎቹ ይህን ይመስላሉ አድማጮቻችን ለጥያቄዎቻችን መልስ ለመስጠት የፖስታ ሳጥን ቁጥራችንን 145ን መጠቀም ትችላላችሁ እንዲሁም ደግሞ እናንተም ጥያቄ ካላችሁ በዚሁ በፖስታ ሳጥን ቁጥር 145 ብትልኩልም መልሶቻችን ለመመለስ እንሞክራለን ማለት ነው እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን በሚቀጥለው ደግሞ እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር ይሆን

远远给他。